ውድና የተከበራችሁ ቻናላችን ቤተሰቦች ዛሬም አዲስ ቱቶሪያል ዘንላችሁ መጥተናል ማለት ነው። እንግዲህ ለቻናላችን አዲስ ከሆናችሁ ሰብስክራይብ፣ ሼር፣ ላይክ ማድረጋችሁ እንዳትረሱ። አሁን የምንመለከተው ዘ ኢኩዌሽንስ ኦፍ ኮንስታንት አንጉላር አክሰለሬሽን የሚለውን ነው ማለት ነው። ከዚህ በፊት ሊኒየር ኮንስታንት አንጉላር አክሰለሬሽን ወይም ዩኒፎርም ኮንስታንት አክሰለሬሽን የሚለውን አይተናል ማለት ነው፣ ለማስታወስ ያህል ከዛ ጋር ተመሳሳይ ስለሆነ በደንብ አድርገን ያየን ይመስለኛል ማለት ነው። በጣም ቀላል ስለሆነ ከዛ ጋር ያለው ሪሌሽንሽፕ ምን እንደሆነ በደንብ አድርገን አይተናል። ይሄ ማለት ነው ከዚህ ጋር ተመሳሳይ ነው። እነዚህ አምስት ኢኩዌሽኖች የምንላቸው እነዚህን ማለት ነው በደንብ አድርገን ያየን ይመስለኛል። ከእነዚህ ጋር ነው ተመሳሳይ ሪሌሽንሽፕ እንዳላቸው የምንመለከተው ማለት ነው። በጣም ቀላል ስለሆነ ብዙም የሚከብድ አይደለም። ስለዚህ እናንተን በቀላሉ ትረዱታላችሁ ብዬ አስባለሁ። የሚያስቸግር አይደለም፣ አንድ አይነት ነው። ምንም እንትን የሚል ነገር ስለሌለው ለእናንተ የሚከብድ ነገር አይመስለኝም። ስለዚህ እነዚህን ነገሮች ነው ከዩኒፎርም ሰርኩላር ሞሽን ጋር ሊኒየር ዩኒፎርም አክሰለሬትድ ሞሽንን እንትን የምንለው ማለት ነው። ስለዚህ አምስቱ ኢኩዌሽኖች ኢኩዌሽንስ ፎር ዩኒፎርም አክሰለሬሽን የሚባለውን የምናገናኘው ማለት ነው። በቀላሉ ትረዱታላችሁ። ስለዚህ ወደ ዛሬው ስንሄድ ምንድን ነው የሚለን እዚህ ጋ ዊሳው ፕሪቪየስ ሴክሽንስ ከባለፈው ክላሳችን ወይም ባለፈው ባየነ ቱቶሪያላችን ነው። ዜር አር ኢኩዌሽንስ ዛት ካን ቢ ዩዝድ ወይን there is constant linear acceleration ማለት ነው። ሊኒየር አክሰለሬሽን በምንጠቀምበት ጊዜ እነዚህን ኢኩዌሽኖች ስንጠቀም ነበር ነው የሚለን አምስቱ ኢኩዌሽኖች ሱቫት ብለን የሰራናቸው ማለት ነው። እነዚህን ከ there is an equivalent set of equation for constant angular acceleration ጋር relationship አላቸው፣ ምንም የሚለወጥ ነገር የለም ነው የሚለን and can be ድራይቭድ ኢን ኤግዛክትሊ ዘ ሴም ወይ ነው የሚለን፣ በተመሳሳይ ድራይቭ ማድረግ እንችላለን ነው የሚለን። እዚህ ጋር የመጀመሪያው ኩዌሽን ላይ የሚያሳይ ምንድን ነው ይሄኛው ፋይናል ቬሎሲቲ ነው። ይሄ ማለት ታንጀንሻል ቬሎሲቲ፣ ይሄኛው ደግሞ አንጉላር ቬሎሲቲ ነው። ስለዚህ ፋይናል አንጉላር ቬሎሲቲያችን ኢኳል ቱ ኢኒሻል ቬሎሲቲ ፕላስ አክሰለሬሽን ታይምስ ቲ ነው። እዚህ ጋር ደግሞ ፋይናል አንጉላር ቬሎሲቲ ኢኳል ቱ ኢኒሻል አንጉላር ቬሎሲቲ ፕላስ አንጉላር አክሰለሬሽን ታይምስ ቲ ነው። ተመሳሳይ ነው እንትናቸው፣ አካሄዱ ምንም የሚለወጥ ነገር የለም ማለት ነው። እዚጋ ዲስፕላስመንት የነበረው እዚጋ አንጉላር ዲስፕላስመንት ይሆናል። እዚጋ ደግሞ ዝም ዲስፕላስመንት የነበረው ዝም ዲስፕላስመንት ነው። አንጉላር የሚባል ብቻ የሚቀየረው ማለት ነው። ይህ ብቻ የምትለየው እና ይች ሌላው አንድ አይነት ሀሳብ ነው የሚኖራቸው ማለት ነው። ስለዚህ እነዚህ ይሄ ፋይናል አንጉላር ቬሎሲቲ፣ ኢኒሻል አንጉላር ቬሎሲቲ፣ አንጉላር አክሰለሬሽን ታይም፣ አንጉላር ዲስታንስ እነዚህን ገልጾልናል። እነዚህ ከዚህ በፊት ስላየናቸው ብዙም የሚከብዱ አይደሉም። ፓራላል ነው ዴፊኔሽናቸውም፣ አካሄዳቸውም፣ ፎርሙላቸውም ተመሳሳይ ስለሆነ በቀላሉ መረዳት ትችላላችሁ ማለት ነው። እስኪ ኤግዛምፕል ካለ እንሰራለን ማለት ነው። ስጋ የሚያሳየ ምንድን ነው የተሰጡ ጥያቄዎች አሉ። እዚጋ ምሳሌ ምንድን ነው የሚለን የመጀመሪያው ፋይንድ ዘ ፋይናል አንጉላር ቬሎሲቲ ፋይንድ ዘ ኢኒሻል አንጉላር ቬሎሲቲ ኢዝ ቱ ራድ ፐር ሰከንድ ዘ አንጉላር አክሰለሬሽን ኢዝ 3 ራድ ፐር ሰከንድ ስኩዌር ኤንድ ዘ ታይም ኦፍ ሞሽን ኢዝ 4 ሰከንድ ይለናል። ስለዚህ መጀመሪያ የተሰጡትን እናወጣለን። የመጀመሪያ የተጠየቅ ነው ፋይናል አንጉላር ቬሎሲቲ ነው፣ ይሄን የተጠየቅ ነው ማለት ነው። ዘን ኢኒሻል አንጉላር ቬሎሲቲያችን ቱ ራድ ፐር ሰከንድ ተሰጡናል። ሌላ እዚጋ አንጉላር አክሰለሬሽን ስሪ ራድ ፐር ሰከንድ ስኩዌር ተሰጥቷል። እሺ ኤንድ ታይም ኦፍ ሞሽን ታይማችን ደግሞ ፎር ሰከንድ ተሰጥቶናል ማለት ነው። ፋይንድ አንጉላር ፋይናል አንጉላር ቬሎሲቲን የተባል ነው። እንግዲህ ከዚህ ከተሰጠን የምንፈልገው ዊች ኢዝ ዘ ቤስት ነው የሚለን። ፋይናል አንጉላር ቬሎሲቲ ፈልጉን የተባል ነው። አንድ እዚህ ጋር የምንፈልግበት ኬዝ አለ፣ ሁለተኛ ደግሞ እዚህ ጋር የምንፈልግበት ኬዝ አለ። እነዚህ ሁለቱ ሞስት አፕሮች የሚሆኑ ፎርሙላዎች ናቸው። ከእነዚህ ውስጥ መፈለግ ይችላሉ ማለት ነው። በተሰጠ ጥያቄ መሰረት ነው እየሄድኩ ያለሁት። ስለዚህ የተሰጡን እነዚህ ሶስቱ ናቸው፣ አንጉላር አክሰለሬሽን፣ ታይም ኤንድ ኢኒሻል አንጉላር ቬሎሲቲ ናቸው። ከነዚህ ከተሰጡን ኩዌሽኖች ውስጥ የትኛው ነው? እዚህ ጋር ምሳሌ ይሄን ብንመርጥ ይሄኛው አልተሰጠንም፣ እዚህ ጋር ብንመጣ ይሄኛው አልተሰጠንም።
ዝጋን ብንመጣ ይሄኛው አልተሰጠንም። ምሳሌ ሁለቱን ብንመርጥ ዝጋ ብንመጣ ይሄን የተጠየቅ ነው። ስለዚህ የመጀመሪያውን ኢኩዌሽን እንጠቀማለን ማለት ነው። የመጀመሪያውን ኢኩዌሽን እንጠቀማለን። ስለዚህ ፋይናል አንጉላር ቬሎሲቲ ቫርሱ ኦሜጋ ኖት ፕላስ አንጉላር አክሴሌሬሽን ታይምስ ቲ በሚለው እንሰራለን ማለት ነው። ስለዚህ ቱ ራድ ፐር ሰከንድ የመጀመሪያ የተሰጠ ማለት ነው። ራድ ፐር ሰከንድ ሲደመር ስሪ ራድ ፐር ሰከንድ ስኩዌር፣ ስሪ ራድ ፐር ሰከንድ ስኩዌር ሲባዛ ታይማችን ስንት ነው? ፎር ማለት ነው። በፎር ስለዚህ ሶስት ሲባዛ በአራት 12 ሰከንድ አለን። አንዷን ሰከንድ ትጠፋለች። ስለዚህ አንዷን ሰከንድ በአንዷ ሰከንድ እናጠፋለን። መጨረሻ ላይ ስንት ይሆናል ማለት ነው? 12 ሲደመር 2 14 ሜትር 14 ራድ ፐር ሰከንድ ራድ ፐር ሰከንድ ይመጣልናል ማለት ነው። አንጉላር ፋይናል ቬሎሲቲያችን ይሄ ይሆናል ማለት ነው። በጣም ቀላል ስለሆነ መሞከር ትችላላችሁ እናንተም ሌላ ኤግዛምፕል እየሰጣችሁ ማለት ነው። እሺ ሁለተኛ ኤግዛምፕል ደግሞ የተሰጠ ምንድን ነው? ዝጋ ሚለን አንጉላር አክሰለሬሽን ኦፍ ዌል ኢዝ 8 ራድ ፐር ሰከንድ ስኩዌር የተሰጠ ነገር አለ። ኤንድ ኢት ስታርት ፍሮም ሬስት ከረፍት ላይ ነው የተነሳው ነው የሚለን ኢን ቱ ሰከንድስ ቱ ዋት አት አን አንግል ቱ ዋት አን አንግል ኢት ሮቴትስ በምን ያህል አንግል እየተሽከረከረ ነው ነው የሚለን እየተጠየቀ ነው። መጀመሪያ የተሰጠ ነው። ኢኒሻል አንጉላር ቬሎሲቲያችን ዜሮ ነው። ዜሮ ራድ ፐር ሰከንድ ተሰጥቶናል። ዘን አንጉላር አክሰለሬሽናችን ኤት ራድ ፐር ሰከንድ ተሰጥቶናል። ታይም ቱ ሰከንድ ተሰጥቶናል ማለት ነው። ለዚህኛው ደግሞ የትኛውን መምረጥ እንችላለን ወደሚለው ይህ ምሳሌ መስራት እንችላለች። ሶስተኛው ኢኩዌሽን አንጉላር ቴታን የተጠየቀ ነው። ኦሜጋ አለን እዚህ ጋር ሌላ አለን። ይሄኛውን ብንመርጥ ምሳሌ ይሄኛው አልተሰጠንም። እዚህ ጋር ብንመጣ ይሄኛው አልተሰጠንም። ስለዚህ በሶስተኛው ኢኩዌሽን በደንብ አድርገን መስራት እንችላለን ማለት ነው። በሶስተኛው ኢኩዌሽን በደንብ አድርገን መስራት እንችላለን ማለት ነው። ስለዚህ ቴታ ታው ማች ነው የተባለው ቴታ ሲኳልስቱ በሶስተኛው ኢኩዌሽን ማለት ቴታ ሲኳልስቱ ኦሜጋ ኖት ታይምስ ቲ ፕላስ ዋን ኦቨር ቱ ኤቲ ስኩዌር በሚለው እንሰራለን ማለት ነው። ይችኛይቱ ዜሮ ነች ትጠፋለች ማለት ነው። ዘን መጨረሻ ላይ ቴታ ዊች ኢዝ ኢኳል ቱ ዋን ኦቨር ቱ አንጉላር አክሰለሬሽን ታይምስ ቲ ስኩዌር በሚለው መጨረሻ ላይ እንሰራለን ማለት ነው። ስለዚህ ይህን ስንጠቀም ምን ይሆናል ማለት ነው? ቴታ ዊች ኢዝ ኢኳል ቱ ዋን ኦቨር ቱ ታይምስ ኤት ራድ ፐር ሰከንድ ስኩዌር ታይምስ ቱ ስኩዌር ማለት ፎር ማለት ነው። ፎር እያንዳንዳቸውን ስናባዛቸው ዝም አባዛት ነው። ስለዚህ 32 ሲከፈል ለሁለት 16 ይመጣል ማለት ነው። 16 ይመጣልናል ማለት ነው። ስለዚህ ራድ ፐር ሰከንድ ስኩዌር ራድ ፐር ሰከንድ በራድ ይመጣል ማለት ነው። እዛ ጋር ስለሚጣፉ እዛ ጋር ሌላ ያለን ራዲያንስ ይመጣል ማለት ነው። 16 ራድ። ይህን ወደ ሪቮሉሽን ወደ እንትን መቀየር እንችላለን ማለት ነው። ስለዚህ አንጉላር ስለት ባልስቱ 16 ራድ ይመጣልናል ማለት ነው። እናንተ ወደ ሪቮሉሽን ወደ ዲግሪ መቀየር ትችላላችሁ። በዚህ መልኩ ይሄን መረዳት ትችላላችሁ። በጣም ቀላል ስለሆነ ቀላል አድርጋችሁ ማየት ነው። ስለዚህ ቪዲዮውን ስላያችሁ እጅግ አድርገን በጣም እናመሰግናለን። ላይክ እና ሰብስክራይብ አድርጉልን እንላለን ማለት ነው። የእናንተ ሰብስክራይብ እና ላይክ ለእኛ ትልቅ ሰፖርት ስለሆነ ላይክ አድርጋችሁ እንድትወጡ ጥሩ ነገር ይሆናል ማለት ነው። ቀጣይ እስከምንገናኝ መልካም